የተወደዳችሁ ተመልካቾቻችን በመከታተል ላይ ያላችሁ የለተ ሐሙስ ምሽት ትዕይንተ ዜናችንን ከአማራ ሚዲያ ኮርፖሬሽን ነው። አሁንም ቆይታችሁ ከኛ ጋር ይሁን። አሁን ደግሞ ደሴ ወደሚገኘው ስቱዲዮአችን እናመራለን። ባልደረባችን ጀማል ኢማም ከመረጃዎቹ ጋር እየጠበቀን ነው። መልካም ቆይታ ይሁንላችሁ። ሰላም ጤና ይስጥልን። እንደምናላችሁ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የሰዓቱን ዜና እነሆ ብለናል። ከዜናዎቹ ጋር ጀማል ኢማም አብሬያችሁ ቆያለሁ። እኛን ስለመረጣችሁ እጅግ አድርገን እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዳዋ ጨፋ ወረዳ የደንና የፍራፍሬ ችግኞችን ለመትከል መዘጋጀቱን ገለጸ። በተያዘው ክረምት ከ19 ሚሊዮን በላይ ችግኞች እንደሚተከሉ ብሔረሰብ አስተዳደሩ አስታውቋል። ብሔረሰብ አስተዳደሩ ለአምስተኛው የአረንጓዴ አሻራ መርሃ ግብር በግለሰብ በተፋሰስ ማህበራትና በችግኝ ጣቢያዎች ችግኞችን እያዘጋጀን የሚገኘው ኢማም ኢብራሂም። በሀገር አቀፍ ደረጃ አምስተኛ አመቱን የያዘው የአረንጓዴ አሻራ መርሃ ግብር የተሳካ እንዲሆን ለማስቻል በሁሉም አካባቢዎች የችግኝ ቅድመ ዝግጅት እየተደረገ ይገኛል። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ለዘንድሮ የአረንጓዴ አሻራ መርሃ ግብር ዝግጅት እየተደረገ ይገኛል። በብሔረሰብ አስተዳደሩ ደዋ ጨፋ ወረዳ ሲትር ቀበሌ በሚገኘው ሞዴል ችግኝ ጣቢያ የችግኝ ዝግጅት እየተደረገ መሆኑን ተመልክተናል። የሲትር ቀበሌ ግብርና ጽህፈት ቤት ኃላፊ እንድሪስ መሐመድ በቅርቡ ለሚጀመረው የአረንጓዴ አሻራ መርሃ ግብር በችግኝ ጣቢያው ከ300,000 በላይ የደንና የፍራፍሬ ችግኝ ለተከላ መዘጋጀቱን ገልጸዋል። አሁን ላይ አጠቃላይ ባለው ሁኔታ አትክልትና ፍራፍሬን በተመለከተ 356,050 ችግኞችን ሙሉ ለሙሉ ዝግጅት ስናደርግ፣ ተፈጥሮ ሀብትን በተመለከተ አጠቃላይ እስካሁን 307,414 ችግኞችን ትበናል። እንግዲህ በሁለቱም ዘርፍ በአትክልትና ፍራፍሬን በተፈጥሮ ሀብት ዘርፍም አጠቃላይ እስካሁን ወደ 343,050 የሚደርሱ ችግኞችን ሙሉ ለሙሉ አዘጋጅተን ያው የተከላ ጊዜያቸውን እየተጠባበቅን ያለ ነው። የደዋ ጨፋ ወረዳ ግብርና ጽህፈት ቤት ኃላፊ ጀማል አሊ በወረዳው 6.8 ሚሊዮን ችግኞችን ለመትከል እየተሰራ ነው ብለዋል። 6 ሞዴል ችግኝ ጣቢያ እንደወረዳለን። በግለሰብ አርሶ አደሮች፣ በማህበራት፣ በተቋማት አጠቃላይ 6.8 ሚሊዮን ችግኞችን እናዘጋጃለን ብለን እቅድ ይዘን ወደ ስራ ገብተናል። ከዚህ አንጻር የደንም የፍራፍሬም ችግኞችን እና የቡና ችግኞችን እያዘጋጀን ያለ ነው። እስካሁን ያለን ፐርፎርማንስን ስንመለከት እስካሁን ባለው ወደ 6 ሚሊዮን አካባቢ ችግኞች ተዘጋጅተዋል። የተከላ ቦታዎችንም የማዘጋጀት ስራ እየተሰራ መሆኑን ገልጸው እስካሁን 90% የሚሆነው የተከላ ቦታዎች ተዘጋጅተዋል ብለዋል። የተከላ ቦታ በጣም መሰረታዊና ቀድሞ መዘጋጀት ያለበት ነው። ከዚህ አንጻር 90% አካባቢ የተከላ ቦታዎችን በግለሰቦች፣ በተፋሰሳት፣ በተቋማት የለየታ ስራውን ሰርተን ኢቨን ካርታ መሰራት ያለበትን ካርታ ተሰርቶ የጂፒኤስ ሬቲንግ መወሰድ ያለባቸው ቦታዎች ላይ በትክክል ተወስደው በዛ መሰረት ዝግጁ የሆነበት ሁኔታ ነው ያለው። የኦሮሞ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ ሀሰን ሁሴን በበኩላቸው በብሔረሰብ አስተዳደሩ በባለፈው ዓመት የተተከሉ ችግኞች የጽድቀት ምጣኔ 79% መሆኑን ገልጸዋል። ያምናን ስናየው ከተከል ነው 79% አካባቢ የሚሆነው ጸድቋል። እንክብካቤም ኩትካቶም ጥበቃም እየተደረገለት ነው ያለው። በዘንድሮ ዓመት ከ19 ሚሊዮን ችግኝ በላይ ለማዘጋጀት እየሰሩ መሆኑን ገልጸው ለዚህም ከ8000 በላይ ሄክታር መሬት ለማዘጋጀት እየተሰራ ነው ብለዋል ምክትል ኃላፊው። 8000 ሄክታር ላይ መተከል መቻል አለብን። በፊት ያው ፊዚካሊ በተፋሰስ ላይ ስንሰራ የነበረው ቦታ አለ። አርሶ አደር በግሉ የምተክልበት ቦታ አለ። በተቋም የምተክል አለ። እሱን የተከላ ቦታውን የቦታው አግሮፎረስትሪም ሌሎችንም ለመለየት ጥረት አድርገናል። እሱ ጋር ተያይዞ 8000 ሄክታር አቅደን 5465 ሄክታር ለመለየት ጥረት አድርገናል ማለት ነው። እሱም በፐርሰንት ስንቀይር ወደ 68% የሚሆነውን ፐርሰንት የሚሸፍን ነው። በአነስተኛ ማሳ አትክልትና ፍራፍሬ በማልማት ውጤታማ መሆን እንደሚቻል በሰሜን ወሎ ዞን ሐራ ከተማ በዘርፉ የተሰማራ ወጣት ከአሚኮ ጋር በነበረው ቆይታ ተናግሯል። ወጣቱ ከህገወጥ ስደት መልስ የከተማ ግብርና ስራዎችን በማከናወን በሀገር ላይ ሰርቶ መለወጥ እንደሚቻል ገልጿል። ዘጋቢያችን ባላለምዬ ከወጣቱ ጋር የነበረውን ቆይታ እንደሚከተለው እንከታተል።
يهوت تافنتاون كيتوبياو تشاغرو يمي ملكت بتشاسايهون بتكبارم باسچگاري گوزو يبهارنا يبره حسيسايهونو يقرو وگنوچ بتلهي وطاتوچ قطراچو قلال ايدلم بگوزو لاي بيگزو يميسمو زگناغنا سقاقي يهوت مكسفتوچين مسمات مونه مايت يتلمده هونوال بسمينو لوزون هارا كتما نواري هونو وطات ابراهيم ادم چگرو گوزو لاي بتشاسايهون كدرسون بهالا يالو وطاورد قلال عالم هونو نو يميگلصو ببهار سيد بزو سقاي بزو نگروچ الفا كبار نظام نا يا نغير لهم نا تسقايتنو منورو عرفت يلهم بتام سقاي نو اندنيا تشماقه نو بزيغنت راسو اتكبرم سلازي زا سنيد اني مندنو اونس لمناغر وداو اندغباوت ودا سرا نو وطاوت يمسنو سرا نو زا اندزي مانغو الله تمر الله يتلايو نغروتش الله انزان دمو منسراچو اندزي اندنيا مرط يونا افر ادلم افرو جيك بتام يغرغنتي نو تقفرو بليلا بسينو افر متتو بويتا كدو كذا وسط هنو فوق تجمروبس يتلايو نغروش ممرت ميتشالو كذا تمكرو بمايت كزي اندمطاون ودزي سرا نو يغباوت وطات ابراهيم بسو هاجر ياغطمون فتنا بهاجرو بقلالو سرتو ملوت اندميتشال تمرت وسدوبتال قالتو حفلقو باشوالاي اتكلتنا فرافري مامرت اندميتشال يتملكتو وطات ابراهيم يا هاجرو لمافر بامت اند غزي ماشلانا طيف ممرتو قوچت فطروبتال زالو لمدو تمكرو ስላለ በቀላል ወሃና በቀላል ቦታ ብዙ ምርት ማምረት ይቻላል በማለት በጆ ኦምብሬ ነበር እዚህ ጋር ሆናስ ተነው ነው በሱ ነው የጀመርኩት እና ወደ 95 አካባቢ ይግር ነው ማንጎ ተተከለው እንደዚህ ቡና አፕል ቶሚ ቡና ብርቱካን አቮካዶዎች በሙሉ አሉ እዚህ ውስጥ ላይ ማለት ነው ወጣት ኢብራሂም ካባቱ በስጦታ በተበረከተለት 3000 ካሬ ሜትር ካትክልትና ፍራፍሬ ልማት ባሻገር ያንድ ቀን የዶሮ ጫጩት በማሳደግ በጥምር ግብርና ለራሱና ለቤተሰቡ የሥራ ድል በመፍጠር ተጠቃሚ ሆኗል ተክላላ ያላፈራም እንደምትመለከቱት አሁን ይሄ ገና እየሰጠ ነው ተክላሉ ወደ 45 እስከ 50 ሺህ ተሸጠበት ነው በወር በአንድ ወር ባልሞላበት ሰዓት የርባታው እጅግ በጣም ወሳኝ ነው በጣም ትርፋማ ነበር በርባታ ላይ ማለት ነው በሶስት ወር ውስጥ ወደ 6000 ጫጩት አወጣና ناجيك بطام ترفامو بطام حي يونانو يه إبراهيم عبت آتو عدم عشبر لجاچو عربا گر يالك ملك لاچو گنزب يبلت عهوني ستوت مريت لمتو نالالي لش تمسالي تونو سي ملكتو دستا فترو لاچوال منغو منامن دور ورباتا منامن سيل نسك عالن انجا يار ربار گنو مالن يهن بتارو گو منامن يهن گرو مادابريا منامن سيل دم نيا وحانو مادابريا چن يهن بيهو بلم مرنو الله الله من زناب ما نات انبر اندزا نبر اون دمو هلجي سعودي هدي متا بوطو بقسقسو متا انداي تكس رجب يهنن نرشا بل انغدي انت يهنن ارغنا منا من الكون اسم ما انبسا نو الله يچمرلت يا يم يا مسغنه نو انينم هيو يتنكباكبه نو ايكفا يقنا هيطما مهلجي لالهوني يمي لما مريت يمي فسوانز يمي فالكوها باللبت عقر يمي سراغول باتيزو بهكا وطمانجر مسدد كترفو قداتو يامزنا ليميلو وطات إبراهيم وطاتو چو بهاقرات شو سرطون دي اللواتو يمكرال وطاتو چو بتلاي سرامسك بقبرناوم بدور باتام بكبت مار اللبن بوتاتم بزي وطاتو رزي قفتو ببهرا هيدو كميسك اينا هيوت مزوها كميارك كاقرو لاي يتشال السرا بسرا بزولو تندمي عمتانو نيا يوت انهان كزي يمطو ينسياوت مالتنو يونا دس سلاچوان እንዴ ለሰራው ነው ስለስላችኋል ስለዚህ እኔ ደሞ አነ ነገር ለተለያየ ወጣቶች ያሳየውኝ ወደ ስራ ይገቡበት አሉ አብስ በዚህ በፍራፍሬ ላይ ከዚህ አይተው ካንስ ከ15 የበለጠ ወጣት ወደ ፍራፍሬ ይገብቷል በባህር መሄድ ባሁን ሰዓት አስፈልጊ አይደለም ምክንያቱም ወደፊት የተሻለ ነገር አለ የተከበራችሁና የተወደዳችሁ ተመልካቾቻችን እኛን መርጣችሁ የተከታተላችሁ ስለሆነ ከልብና መሰግናለን ዜናችን አሁንም ቀጥሏል ወደ ቀጣዩ ዜናና ማራለን በአሜሪካን ሀገር በሚኖሩ በጎ አድራጊ ግለሰብ አነሳሽነት በሰቆጣ ከተማ ለሚገኙ ተፈናቃዮች ከ5 ሚሊዮን ብር በላይ የሚገመት ድጋፍ ተደረገ ተፈናቃዮቹ ድጋፉን አመስግነው መንግስት በዘላቂነት እንዲያቋቁማቸው ጠይቀዋል ሰለሞን ደሴ ዝርዝር ዘገባለሁ በተለያዩ የሀገራችን ክፍል ባሉ ግጭቶች ተፈናቅሎ በሰቆጣ ከተማ ለሚገኙ ወገኖች በአሜሪካን ሀገር በሚኖሩ በጎ አድራጊ አስተባባሪነት ከ5 ሚሊዮን ብር በላይ የሚገመት የምግብ ድጋፍ ድጋፍ ተደርጓል። ተፈናቅሎ በሰቆጣ ከተማ የሚገኙ ወገኖችም ለዘመናት ያፈሩትን ቤትና ንብረታቸውን ጥሎ መምጣታቸውን ገልጸው የሚደረግላቸው ድጋፍ አነስተኛ በመሆኑ ችግር ላይ መሆናቸውን ተናግረዋል። ዛሬ በተደረገላቸው ድጋፍ አመስግነው ቀጣይነት ያለው ድጋፍ እንዲደረግም ጠይቀዋል። በዚህ በተደረገው ድጋፍ አሁን በቃ የዘወር
በወር የምንሰጠው ግዳፍ ምንም ምግቦትና አቁማን ብሎ ስለነገሩና በአሁን ሰዓት የመጣለንን እኛ ከሰማይ ነው ወረደ እንጂ ከመሬት ያለ ያገኘነው መስዋዕት አይደለም። ልጆች ህይወት አልፎ ለሀገራችን ለነገ ተራፊ በመሆናቸው ደስ ይለኛል። ቀጣይ ፈጣሪ ባለው ነው። እኛ እንግዲህ ለት ምን መላው ነው የምንፈልገው ከእንዳ ጠለም ለባዶ መሬት ላይ በተስፋ እየጠበቅን ነው። ፈጣሪ ቤታችን እናንተ ማለት ነው። ድጋፉን ያስተባበሩት ፕሮፌሰር አዱኛ ወርቁ በተወካያቸው አቶ ማራቸው ሙጬ አማካኝነት ከ5 ሚሊዮን ብር በላይ ወጪ የተገዙ 500 ኩንታል ባቄላና 500 ኩንታል ዱቄት ድጋፍ ማድረጋቸውን ገልጸዋል። ለዚህ ለተፈናቃዮች ከ2400 በላይ የሚሆኑ ህዝቦች አሉ ብለ ተብሎ የዞን ምግብ ዋስትና አስተላልፈውልን ፕሮፌሰር አዱኛ ወርቁ አሜሪካ ሀገር ነው የሚኖሩት። በባለፈው አመትም 1000 ኩንታል ተፈናቀው አመተን ነበር። አሁን ደግሞ በጣም በችግር ላይ ያሉ ናቸው ተብሎ ስለተነገረና ፕሮፌሰሩ ከተለያዩ ሰዎች ከተለያዩ ትሮች ድጋፍ በማግኘት ይሄንን ድጋፍ የህል ድጋፍ ነው የድጋፍ ድጋፍ ወደ እነዚህ ሰዎች እንዲደርስ ተብሎ ነው ከፋፈሉ ነው ሁሉ። ድጋፉን የተረከቡት የዋክምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽፈት ቤት ኃላፊ አቶ ምህረት መላኩ ድጋፉ ከተለያዩ ሀገራችን ክፍል ተፈናቅሎ ሰቆጣ ከተማ ለሚገኙ ወገኖች ይሰጣል ብለዋል። በእኛ ብሔረሰብ አስተዳደር ዞን ደረጃ በሁሉም ወረዳዎች ተጠልለው የሚገኙ ወገኖች አሉ። ከነሱ መካከል ቅድሚያ ሰጥተን ድጋፍ ማድረግ የፈለግነው በሰቆጣ ከተማ ነው። በሰቆጣ ከተማ እዚህ እንደምናየው ከ2651 በላይ ተፈናቃይ ወገኖች ከወለጋና ተለያዩ አካባቢዎች መጥተው ተጠልለው ይኖራሉና እነዚህ ወገኖች ከሶስት ወር በላይ የምግብ እህል ድጋፍ አላደረግንላቸውም በነበረን ጥረት ማለት ነው። ስለዚህ በዚህ በጎ ፈቃደኛ ፕሮፌሰር አዱኛ በተባሉ ከአሜሪካ ካሊፎርኒያ አስተባብረው በላኩት የዕለት ምግብ እርዳታ ወደ 1000 ኩንታል የሚሆን እህል መጥቷለኝ። ይህንን እህል እንግዲህ በተገቢው መንገድ ለነዚህ ተፈናቃይ ወገኖች እናደርሳለን ማለት ነው። ኃላፊው ባለፉት 2 ዓመታት ከጻግብጅና ከአብርግሌ ወረዳ ተፈናቅሎ የነበሩ ወገኖች ወደ ቀያቸው ቢመለሱም የሰብአዊ ድጋፍ እጥረት መኖርን ገልጸው ለእነዚህ ወገኖች ማንኛውም አካል ድጋፍ እንዲያደርግ ጥሪ አስተላልፈዋል። የእኛ ብሔረሰብ አስተዳደር ዞን በተለይ ጻግብጅና አብርግሌ ወረዳ በቅርቡ ነፃ ወጡ ብንልም የምግብ እህል አቅርቦቱ በጣም የተቆራረጠ ነው። በተለይ እዛው የከረሙ ማህበረሰቦች ምንም አይነት ድጋፍ ስላላገኙ በዚህ አጋጣሚ እነዚህን ወገኖች መቻል ያለበትን እንትን ሁሉ አሟጡ አቅም ረጂ ድርጅቶችም በጎ አድራጊ ማህበራትም በጎ ፈቃደኛ ግለሰቦችም ወደዚህ አካባቢ የዕለት ምግብ አቅርቦት ትብብር እንዲያደርጉልን ጥሪ ያስተላልፋለን። በመጨረሻም በኮምቦልቻ ከተማ አስተዳደር በ2008 ዓ.ም ተጀምሮ እስካሁን ያልተጠናቀቀው የመናኸሪያ ማስፋፊያ ፕሮጀክት ተገልጋዮችን ለከፍተኛ እንግልት ዳርጓል። ጊዜያዊ መናኸሪያው ከጥበቱ የተነሳ ከአቅሙ በላይ በማስተናገዱ መጨናነቅ ፈጥሯል ተብሏል። የኮምቦልቻ ከተማ አስተዳደር የማስፋፊያ ፕሮጀክቱን እስከ ሰኔ 30 በማጠናቀቅ ለአገልግሎት ክፍት አድርጋለሁ ብሏል። ዝርዝሩን አበሻን ሊያስተናርቶታል። የኮምቦልቻ ከተማ አስተዳደር በ2008 ዓ.ም የመናኸሪያ የማስፋፊያ ፕሮጀክት በማቀድ በሁለት ዓመት አጠናቀቃለሁ ብሎ ወደ ስራ የገባ ቢሆንም ላለፉት ዓመታት ግን ያቀደውን ማሳካት አልቻለም። በወቅቱ በጊዜያዊነት ለአጭር ጊዜ ተብሎ የተሰራው መናኸሪያ እስካሁን የተጨመረለት እሴት ባለመኖሩ አሽከርካሪዎችና ተጠቃሚዎች መንገላታታቸውን ይገልጻሉ። ለባለ ንብረትም ለሹፌርም ለረዳትም ለወያለም አስቸጋሪ መናኸሪያ ነው። ለማንም አይሆንም። ይሄንን በቃ ድሮም ጀምረን እየተናገርን ነበር። ሚሰማናተናል እንደ ነፍሰ ጡር ዝም ብለን አመታት እንዲያስቆጠርን የማይወለድ ህፃን ይሆነብን። በጣም አስቸጋሪ ነው። ምንጊዜም ከሳምንት እስከ ሳምንት ድረስ ስቃይ ነው። መናኸሪያ ያለ ሰፊ መናኸሪያ እየተሰራ ያለ በዛ በኩል ተደርጎ ስምሪት ተስተካክሎ ህብረተሰቡ ከስቃይ የሚቀርበት መንገድ ቢፈጠር የተሻለ ነው የሚል እምነት አለኝ። ኮምቦልቻ ከተማ አስተዳደር የትራንስፖርት ጽሕፈት ቤት ኃላፊ አቶ ዳንኤል ኃይሌ መናኸሪያው ተጠናቆ አገልግሎት ባለመጀመሩ ትራንስፖርት እንቅስቃሴውን ለማሳለጥ ችግር እንደሆነባቸው ያስረዳሉ። ከኮምቦልቻ ተነሽ የሆኑ ተሽከርካሪዎች ራሱ ወደ 240 ደርሰዋል። እነዚህ 240 ተሽከርካሪዎች እዚሁ አድረው ጠዋት ስምሪት መሰጠት አለባቸው። ይሄ መናኸሪያው ጠባብ ስለሆነ ሁለተኛም ለመኪናም ምቹ ሁኔታ ስላልተፈጠረለት እዚህ የሚያድሩበት ሁኔታ አልፈጠርም። አንደኛ ከገቢም ሁኔታ ይቀራል፣ ሁለተኛ ስምሪቱን በአግባቡ ለመስጠት አልተቻለም። ላለፉት 8 ዓመታት ሳይጠናቀቅ የቀረው የኮምቦልቻ ከተማ አስተዳደር መናኸሪያ ይህንን ይመስላል። ለመሆኑ ይህ መናኸሪያ ያለመጠናቀቁ ምክንያት ምንድን ነው? ኮምቦልቻንስ ለምን ያክል ወጪ ዳረጋት? በኮንትራክተር ችግር ተርሚኔት አድርጓል። ሲቀጥል 2011 መጨረሻ ዓመተ ምህረት ላይ
100 ሚሊዮን ብር ገደማ ውለታ ተወስዶ ስራው ባዲስ የስራ ማሻሻያው ጭምር ተደርጎለት ላብነት የአስፋልት ስራ ቶይሌቶች እና አንዳንድ የክፍል ማሻሻያዎች ጭምር ተደርጎለት ውለታ ተወስዶ ወደ ስራ ተገብቷል። መናሪያው በአሁኑ ሰዓት ፋይናንስ አፈጻጸሙ 71%፣ ፊዚካል አፈጻጸሙ ደግሞ 85% መድረሱን የገለጹት አቶ ሲሳይ መናሪያው ሲጠናቀቅ ጠቀሜታው ፈርጀ ብዙ ነው ይላሉ። በአንድ ጊዜ 114 መኪኖችን የማቆም እድል አለው። ያን ብቻ አይደለም፣ አጠቃላይ 65 የንግድ ሱቆች፣ 42 መኝታ የመኝታ ክፍሎች እንዲሁም በተጨማሪ ወደ 3 አካባቢ የሚሆኑ ሬስቶራንቶችን ጭምር በውስጡ ይዟል። ስለዚህ መናሪያው አገልግሎት ጠቀሜታው ለተጠቃሚው ማህበረሰብ ከፍ ያለ ነው። ያን ብቻ ሳይሆን ቀጣይ ለሚኖር መናሪያው ኢንካም ጀነሬት ለማድረግ ሰፊ እድል ይፈጥራል። በእኛ አጠቃላይ ግምት በወር ከ2 ሚሊዮን ብር ገደማ ገቢ ያስገኛል። ይህንን መናኸሪያ በዘንድሮ ዓመት አጠናቀን ለህብረተሰብ አገልግሎት እንዲውል እናደርጋለን የሚሉን የኮምቦልቻ ከተማ አስተዳደር ከንቲባ አቶ መሐመድ አሚን ዩሱፍ ናቸው። ፕላን ማሻሻያዎችና ተጨማሪ አሁን ካለው እሳቤ አሁን ከሚያስፈልገው አገልግሎት አንጻር በጣም ማሻሻል ይችላል። ለምሳሌ የአስፋልቱ መጀመሪያ የትሪፕል አስፋልት የሚባል ነበር የተሰጠ። ይሄ ማለት በእኛ አካባቢ የሹሮ ፈሰስ አይነት ነበር። እሱን አስተካክለን ሆት ሚክስ እንዲሆን ተደርጓል። አሁን ይሄ ለብዙ ጊዜ አገልግሎት እንዲሰጥ በማድረግ ማለት ነው። ሁለተኛ ህንጻው ላይ በርካታ ማሻሻያዎች ያደርገና ስለዚህ እስከ ሰኔ 30 ባለው የዩአይዲፒ ፕሮግራምም ስለሆነ በዚህ አመት ለማጠናቀቅ እየሰራ ነው። ኮንትራክተሩም አሁን በጥሩ አፈጻጸም ላይ ይገኛል ማለት ነው። የተከበራችሁና የተወደዳችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች የእስካሁኖቹ ነበሩ። ከዜናዎቹ ጋር ጀማል ኢማም አብሬያችሁ ቆይቻለሁ። በያላችሁበት ጤና ይስጥልኝ።